ጥያቄ ምንድነው ሊሆን ይችላል? ለምሳሌ ዛሬ የመጣበት ምክንያት ምንድነው? ኦኬ ዛሬ ህዳር 7 2008 አባታችን መምህር ግርማን ልጠይቅ ነው የመጣሁት። ሰሞኑንም ስጠይቅ ነው የዛሬው ለየት የሚያደርገው የዛሬ አመት በእግዚአብሔር ፈቃድ አባታችን ጋር መጥቼ የተፈወስኩበት ቀን። ስለዚህ ያን አመት ለማሰብ እግዚአብሔርን ለማመስገን እሳቸውንም እግዚአብሔር አባታችን እኛን ከታሰርንበት ፈተው እሳቸው እንዲህ መሆናቸው ያሳዝናል። ግን እግዚአብሔር የሚሰራው ስራ ስላለው ግን እኔ አሁን ቢሰማኝ ሌላ ነው። እኔ ከታሰርኩበት ክፉ መንፈስ አሰራር በእግዚአብሔር ፈቃድ አባታችን ፈውሰውኛል። አዳኝ እግዚአብሔር ነው። ግን ደግሞ ምክንያት አድርጎ የሰጠን አባት ናቸውና እግዚአብሔር ያስባቸው። ሁሉም የኔ አይነት የተደረገላችሁም ላለፉት 10 ምናምን ወር 20 ምናምን አመት አላውቅም፣ እግዚአብሔር በሳቸው ላይ አድሮ የፈወሳችሁ በመላው ኢትዮጵያ በመላው ዓለም ያላችሁ ያገኘነውን ጥቅም የምናውቀው እኛ ነን። የነበርንበትን ሁኔታ የምናውቀው እኛ ነን። እግዚአብሔር አባታችንን ያስብልን። እግዚአብሔር እዚህ አይነቶቹን አባቶች ያብዛልን። ቤተክርስቲያናችንን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን እግዚአብሔር ቅዱሳን አባቶችን ያብዛልን። እንደዚህ አይነቶቹን አባቶች እግዚአብሔር ይጠብቅልን። በመላው ዓለም ያላችሁ በመላው ኢትዮጵያ ያላችሁ ይሄን ቀን ምክንያት አድርጌ የምናገረው በያላችሁበት በጸሎት ትጉ። ብዙ ወሬ ብዙ ዥምብር አለ። ስለዛ ሁሉ ማውራት መናገር አልፈልግም። ግን እግዚአብሔር ደግ ብሩክ አምላክ ነው። ደጋግና ብሩካን አባቶችን እንደሳቸው ያለ ያብዛልን። አሁንም እሳቸውን ይፍታልንና ላልደረሰው ይሄ የእሳቸው ጸጋ በረከት እግዚአብሔር የሰጠውን ለሁሉም እንዲደርስ እግዚአብሔር ፈቃድ ይሁን። እሳቸውን እግዚአብሔር በጤና ይጠብቅልን። ይሄን ነው። በርቱ፣ በጸሎት እንጽና። እግዚአብሔር ዘመናችንን ሁሉ ይባርክ፣ ሀገራችንን ይባርክ። አመሰግናለሁ አርቲስት ደሳለኝ። እሺ፣ እኔም አመሰግናለሁ። ያው ዳቦ እንግዲህ ለሁሉም አይደርስም፣ ያው ለታሰሩትም እግዚአብሔር እዛ ውስጥም ያሉትን ለማሰብ ይመስለኛል ይሄን ያደረገው። በያለንበት እንጽና፣ ሀገራችንን ይባርክልን። እግዚአብሔር የተባረከ ዘመን ያደርግልን። አሜን። አመሰግናለሁ። የተራቡትንም ደግሞ ወገኖቻችን እግዚአብሔር አምላክ ያስብልን። ስላሴዎች ስላሴ በዕለተ ቀናቸው የተፈወስኩት በ7 ነው፣ ህዳር 7 ዛሬ ማለት ነው። የዛሬ አመት ስላሴ ቤተክርስቲያን የረር ስላሴ ማለት ነው። የስላሴ ቀን ስላሴ ቤተክርስቲያን እና ስላሴ አገራችንን ዘመናችን ይባርኩ። ይወላችን። አሜን። ቴንክ ዩ። ለእንዳንተ በረከት ለኛም። አሜን። ለሁሉም ይድረስ። ለሁሉም እግዚአብሔር ያደረገልኝን አባታችን ላይ አድሩ። ለሁሉም ለተጨነቀው ሁሉ አሜን። ቴንክ ዩ።